መጽሐፍት ላይ ብዙ ታሪክ ነው የተማርኩት ከተማው መናኝ ጀምሮ ማለት ነው ምናልባት ያው ሀሳቦችን ነግር ያለው ለኦዲንሱ ምናልባት ከጠቀመ ብዬ ነው አስተያየት ነው ጥያቄ አይደለም የከተማው መናኝ ላይ እኔ ኤልያስ መልካም በደንብ ያወቅኩት በአንተ ስራ ነው ምናልባት ትንሽ ቅሬታ ያለኝ አባ ስጢፋኖስን ከኤልያስ መልካ ጋር እሱ ከታሪክ አንጻር ብቻ ነው የቅሬ እሱ ተገቢ አይደለም የምል ነው የጠበንጃና ሙዚቃ ላይ የሚለው ላይ አስተያየት ሰጠው ለምሳሌ በአይነ ስውራን የሆኑ ወይም ማየት የተሳ ሙዚቀኞች ላይ ያነሳቸው ላይ በጣም ብዙ ሁን ብዙ ነገሮችን ተምሬበታል ግን እንደው ቢካተት ብዬ ሀሳብ የማነሳው ምንድን የአለቃ ሄኖክ የጎንደር የአቋቋም መምህር የነበሩት ማየት የተሰናቸው ናቸው ያቋቋም የአቋቋም ዝክረ ቃል የሚባለውን አዘጋጁ ተብሎ ትን የሚባለው እሳቸው ናቸው እና በኢትዮጵያ ሙዚቃ ላይ የራሳቸው አስተዋጽኦ አላቸው ማለት ነው ራሱ ያቋቋሙን እንትን በመጽሐፍ መልክ ራሱ በማምጣት ሌሎች ነገሮችን ክሬት በማድረግም በመፍጠርም ብዙ እንትኖች አሏቸው የሳቸው ታሪክም ተጠንቶ ቢካተት በጣም ጥሩ ነው ባይ ሌላው ማነሳው የሙዚቃ ታሪክ ላይ ከቅዱስ ያሪድ ጀምረ ስታነሳቸው የነበሩ ጉዳዮች አሉ መካከለኛው ዘመን ላይም ሌሎችም ላይ ማለት ነው እና እኔም እንደው ቢካተት ብዬም እንደ እንትን የምለው የማነሳው በኢትዮጵያ የሙዚቃ ታሪክ ውስጥ ያቋቋም ስልቱ ነው የተጀመረው በተለይ ከ16ሴ 17 ኛው ለዘመን በኋላ ነው አቋቋም የሚባለው ስልት በጣም ዲቨሎፕ እየሆነ የመጣው እንጂ ከዛ በፊት የነበረችው የኢትዮጵያ ቤተክርስቲያን የዜማ መሳሪያን አትጠቀምም ነበረ በውስጥ ማለት ነው በቤተ መቅደስ በጉሮሮ ብቻ ነው እንትን የምትለው ምስጋና የሚያቀርቡት ማለት ነው ዜማዎቹም የቅዱስ ያሬድም ዜማዎችን መጽሀፍቶችንም ስንመለከት በጉሮሮ የሚባሉ እንጂ በጽናጽንና በሪትም ለመጠበቅ ማለት ነው በከበሮ የሚባሉም አልነበሩም እና ታሪኩ ላይ ሲካተት በተለይ 16ኛው 17ኛው ዘመን ላይ ለ1000 አመት በላይ ከሙዚቃ መሳሪያ ውጪ የነበረው በምን መንገድ ነው ከዛ በኋላ ዲቨሎፕ ሆኖ ለሪት መጠበቂያ ጽናጽልን ከበሮን መቋሚያን መጠቀም የተጀመረውና ከዛ እያደገ እንዴት መጣ የሚለው በመጽሐፉ ላይ ቢካተት በጣም ደስ በዚህ ጉዳይ ላይ ጥናት ያደረጉ ሰዎች አሉ አሁን መምህር ሊቀት ሊቀተጓን በላይ መኮንን ሴት ትሩፋት የሚል መጽሐፍ አላቸው እንደዚሁ ማብሩታን የሚያሳተመው አለ 201 ላይ ልዩት ማህመር ሙዚቃና ዘፈን የሚል አርቲክል አለ እዛ ላይም በደንብ እንትን የታብሏል እና እነዚህ ነገሮች ቢካተቱ እኔ በመጽሐፉ ላይ ምናልባት እን የኢትዮጵያን የሙዚቃ ታሪክ ከቅዱስ ከቅዱሻሬድ ጀምሮ በወፍ በረር ለመረዳትም ያገዛል የሚል ነው መጨረሻ ላይ የምሰጠው እንትን አስተያየት ቅዱስ ያሬድ ዜማ ላይ ማለት የቅዱስ ታሪክ ላይ ማለት ነው ለምሳሌ የሚታወቁ ድርሰቶች አሉት የድጓ ጸመ ድጓ ምዕራፍ የምንላቸው ብዙ ጊዜ ሌሎች ጻፊያኖችም እንደዚሁ ያነሱታል ግን ቅዳሴያትን አልጻፈም ቅዱስ ያድ እርግጥ በኋላ ቅዳሴያቶቹ እስከ ንጉ ዘር ያቆብ ድረስ ሁለት ሶስት ቅዳሴያቶች ነበሩ በዜማ በቅዱስ ያሬድ ዜማም እንደዚሁ እንትን የሚሉ ነገር ግን ከዘር ያቆብ በኋላ ነው ሌሎች እንትን ያደረጉት እና ዜማውን የቅዱስ ያሬድን ዜማ ተጠቅመናል ግን ቅዱስ ያሬድ ቅዳሴያትን እንደደረሰ በታሪክ መዛግብ እስካሁን ድረስ ባሉ መረጃዎች ባነበብኩት ምንም አይነት እንትኖች የሉ ሌላው በንጉ ዘራ ያቆብ ዘመን ነው እንደዚሁ እና ገርሉም የተጻፈው እና በጊዜው በተለይ የያሬድን ዜማ የሚያጣጥሉ ሰዎች ነበሩ ሙዚቃውን በጣም የሚያንቋሹ ሰዎች ነበሩና ከዛም ምክንያት ነው በዘራ ያቆብ ዘመን ላይ በተለይ ገርሉን እንደገና ለመጻፍ ሪቫይቭ ለማድረግ እንደገና ለማንሰራራትም እንደዚሁ በታሪክ እንትን ወይም ፕሮፌሰ ጌታችሁ የግስ ነጹ ብዙ አፍታ ቆይታ ላይ እንደዚሁም ጽፎታል በአጠቃላይ አመሰግናለሁ በሁለቱ መጽሐፍ ላይ ብዙ ነገር አስተምረኛል ብዙ ማላቃቸውን ነገር እንድረዳና እንድገነዘብ አግዘኛል እግዚአብሔር ስትልኝ አመሰግናለሁ ጸጌ ይባላለሁ ያው መጀመሪያ ከእኔ ነገር ጋር እንግዲህ ለአጭር ጊዜም ቢሆን መጠነኛ የስራ ቆይታ እና በዛ ትንሽ በተለይ የኤልያስ መልካ መጽሐፍ ከመውጣቱ በፊትም ካልተሳሳትኩ ጀምረው እንደነበር እንደዚህ ሼር አድርገ ይነበር ምናልባት ስተት እኔ እንደ ጄነራል ማለት ስፔሲፊክሊ መጽሐፉ ላይ ብቻ አረለም ጥያቄ ምክንያቱም ገና አልጨረስኩትም መጽሐፉ ምንድን ነው የመጀመሪያው ጥያቄ ማለት ጥሩ ብር እንዳለ አቃለው ጥሩ ንባብም እንዳለ አቃለው እና በጣም ከሙዚቃ ውጭ በተለያዩ ጀነሮች ላይ አንተን ማየት እፈልጋለሁ ምን አይነት ሪፍሌክሽን ልሰጥ እንደምትችል በመጽሐፍ ለምሳሌ የልያስ መልካን የከተማው መናኝን ቅድሚያ ሰጥህን ከዛ በኋላ ጠመንጃና ሙዚቃን የቀጠለው የቀጠለውና ለምንድን ነው ማለት ቀጣይ ወይስ ደግሞ ያሰብከው ነገር አለው ይጀነር ከዚህ ከሙዚቃው ካለ ወጣ ብለ ያሰብከው ነገር ካለ ማወቅ ፈልጋለሁ ምክንያቱም ብዕርህን በመጠኑም ቢሆን ሌሎች ነገሮች ጽፈ የማየት እድሉ ስላጋጠመኝ ማለት ነው ይሄ እንደ ጄነራል የምጠይቅ ጥያቄ ነው ብዙ ጊዜ ሰዎች ያው ለምሳሌ ፖለቲካ ላይም የፈለገውን ያህል ንባብ ቢኖር ታሪክ ላይም ንባብ ነው እኛ ሁሉ ነገር ያጣላል ታሪኩ ያጣላል ሙዚቃም ትንሹን እንጂ ማጣላቱ አይቀርም እንደሚታወቀው ያው በጎሳ እንከፋፍለዋለን ሁሉን ነገር ምናምን እና እስኪ ያንን እንትን ለመሸሽ በተቻለ መጠን ከሶጋ ያለ ኢሞሽናል አታችመንት በሁሉም ሰው ጋር ፖዘቲቭ ሆኖ እንዲቀጥል ነው ወይስ ምንድነው ነው የሚለውን ጀስት ወንደር አረግ ማለት ማወቅ እፈልጋለሁ አቅም አለ ብዬ ስለማስብ ማለት ነውእና ያኛ ነው በዋናነት መጥቀስ የምፈልገው ሌላው ሙዚቃ ላይ አስመልክቶ አገናኝተዋል። በተለይ ያው ሙሉ ምናልባት መልስ እዛው ላይ ይሰጠኛል ስላሰብኩ ነው እንጂ ቀደምም ስገልጸው ለምሳሌ በኢትዮጵያ ሙዚቃን አምጥተዋል ተብሎ በዋናነት የዘመናዊ ሙዚቃንም ሆነ በማንኛውም ሁኔታ ኦፍኮርስ ኮርስ ይተሳሰራል ትልቅ ቦታ ያለው ሙዚቃ ከላይፍ ጋር ግን ለምሳሌ ብዙዎቹ ለምንድን ነው አሁን ለምሳሌ የአይምሮ ህመምን ገልጸሃል አንድ ማሳያ የዛ ሰለባ ሆኗል ይላልና ሙዚቃ ለምን በዚህ ልክ ማለት በጣም ለሙዚቃ የቀረበ ሰው ለምን በዚህ ልክ ይብን በማህበረሰቡ ደረጃ የአግላይነት ስሜቱ ከበፊትም ያለ ቢሆንም አሁን እንኳን ጥሩ ነው በዛ ልክ የለም ግን ያለ ቢሆንም ለምን ዲስማጅ ሰዎችን ከብቻቸው ከራሳቸው ጋር እንዲጋፈጡ ብቻቸውን ይተዋቸዋል ብለ ታስባለ ራሱ ሙዚቃ ባይተሰል ፈዋሽ አይሆንም ወይ የሚለው ሌላኛው ጥያቄ ነውና በዋናነት እነዚህ ሁለቱን ነገሮች ለማንሳት ስለፈለኩኝ ነው እንግዲህ ዲቴል ደግሞ ሌሎች መድረኮች ካሉ ያው እንግዲህ ይኖሩኛል አመሰግናለሁ ለማንኛ ስለዚህ ሁለቱ ጉዳዮች ላይ ሪፍሌክት ላደርግ ምናልባት የመጨረሻውን ጥያቄ መነሻ ላድርገውና ከዛ ወደ ሌሎቹ አልፋለሁ የሙዚቃ ሰዎች በጥቅሉ ሙዚቃ ላይ ብቻም ሳይሆን እንዳልኳችሁ ከሙዚቃም ባለፈ ስነ ጽሁፋችንም ላይ እንደዚ አይነት መልኮች አሉ በተለይ ብዙ ዋጋ ይከፈሉ እና በሀገሩ ኪነጥበብ በሀገሩ ስነ ጽሁፍ ውስጥ ትርጉም አላቸው የሚባሉ ሰዎች መጨረሻ ላይ በብዙ መንገድ ብዙ ዋጋ ይከፍላሉ እና እንደዚ አይነት ስንልቦናዊ መቃወስ ወይም ደግሞ የሳይኮሎጂካል ዲስሎኬሽኑ የብዙ ሰዎች ችግር ነው መነሻው ምንድን ነው የሚለው ወንደርፉል ማለት በጣም ክሪቲካል ጥያቄ ስለሆነ ሁለት ነገሮችን እኔ ኦብዘር አደርጋለሁ የመጀመሪያው የሰው ልጅ በየትኛው መንገድ ውስጥ ቢሆን ነገሮችን ለማልፍ የሚሄድበት መንገድ እና በአእምሮ ውስጥ ሎት የሚሄደው ጠባሳ እየተደመረ እየተጠራቀመ ሄዶ ትንሽነት ላይ ወይም በልጅነት ዘመን ውስጥ ያለፉ ነገሮች በኋላ የትልቅነት ዘመንን ሰቆቃ ሊያመጡ ይችላሉ ስለዚህ ሙዚቃ እኛ ሀገር ያለው ትርጓሜና ሙዚቃ በኝ ሀገር ያለው አረዳድ ብዙ ሰዎች በልጅነታቸው ያለፉበት ውጣ ወረድ መነሳት መውደቅ በኋለኛው ዘመናቸው ላይ ተመልሶ መልሶ ራሳቸውን ሲጎዳቸው ሲበላቸው እና ተስፋ ወደ መቁረጥ ወይም ቀቢፀ ተስፋ ውስጥ እንዲገቡ የማድረግ እድል አለው ይሄ ማለት ዘመናትን ያንን ያህል ዋጋ የከፈሉለት ሙዚቃ መጨረሻ ላይ እነሱንም አርባም ሀምሳም ሰላሳም አመት ቆይተው ዋጋ ከፈንለት ሙሉት ሙዚቃ ለነሱ ቢያንስ ኢኮኖሚካሊ ወይም ደግሞ የረባ ለመኖር ኢኮኖሚ እንደው ትልቅ ይሆናል በልቶ የማደር ጥያቄን መመለስ ሲሳ ነው ሲያዩ ያንን ሰው የመሆን መሸከም ይከብዳቸዋል ይሄ ሙዚቀኛ ስለሆኑ ሳይሆን ሰው ስለሆኑ ብቻ የሚመጣ የስነ ልቦና ቀውስ ነው ብዙ ሰዎች እንደዚ አይነት ናቸው እዚህ መጽሐፍ ውስጥ የሚያስደነግጡ የሚያስደነግጡ ታሪኮችን መጨረሻ ላይ ለቤተሰብም ለራሱ ለባለ ታሪኮቹም ለማውጣት ሞክር ያለው አንድ ስቶሪ ብቻ ነው ካልተሳትኩ በደንብ ለማስገባት የሞከርኩት አንድ በምድር ጦር የሙዚቃ ክፍል ውስጥ በጣም ዝነኛ የነበረ እንግዲህ በትራምፔትም አለም ላይ ተጽዕኖ ፈጣሪ የሚባለውን አርምስትሮንግን ይመስላል እየተባለ በየጋዜጦች ይወራለት የነበረ በዝና ይነገርለት የነበረ አንድ ሰው አለ ድጋሚ እዚ ጋ ማንሳት ስላልፈለግኩ ነው ይሄ ሰው ያን ያህል ዝና የነበረው ማህበረሰቡ በብዙ መንገድ ወዶት በየጋዜጣ ብዙ የተጻፈለት ሰው የባም ከዛ በፊት በነበሩት ጊዜያት ብዙ ያወደስነው ሰው በጣም በሚገርብ ሁኔታ ሚበላው ነገር አቶ ተቸግሮ በረሃብ መንገድ ላይ ሜዳ ላይ ነው ህይወቱ ያለፈው ይሄ አንድ ዝም ብሎ አንድ አጋጣሚ ይመስላል እንጂ በኢትዮጵያ ሙዚቃ ታሪክ ውስጥ የብዙ ሰዎች ታሪክ ነው አገሩን የሰሩት ሰዎችም ታሪክ ነው እኔ አንዳንዴ እንደዛ አስባለሁ ኢትዮጵያ ምናልባት እንደ ድመት የመጀመሪያ ትልልቅ ልጆቿን ዋጋ የሚከፍሉላት ልጆቿን የበላች ሀገር ትሆናለች ወይም ደግሞ ሆናለች እንደ ብዬ ጥያቄ እንዳነሳ የሚያስገድዱኝ አጋጣሚዎች አሉ ስለዚህ እነዚህ ሰዎች ተፈጥሯዊ የሆነውን ሞት ከመጋፈጥ ይልቅ አእምሯቸው ጋር በሚኖር ግብግብ ውስጥ ያንን ስርዓት ለማስተካከል በሚሄዱበት ርቀት ልክ የአእምሮ ህመሙ ቢመጣባቸው የሚገርም አይደለም የከፈሉት ዋጋ ምንም ሆኖ ከታያቸው እንደዛ እረዳለሁ እሱም ብቻ ሳይሆን በዛ ውስጥ የእኛ ማህበረሰብም ጨካኝ ነው እንደ ብዬ ጥያቄ እንዳነሳ የሚያደርጉ አጋጣሚዎች አሉ እነዚህን ሰዎች በብዙ መንገድ ዋጋ የከፈሉን ሰዎች ለምን ዋጋ ሲከፍሉ እና በዛ መንገድ ከኖሩ በኋላ ሲቸገሩ የሚበሉት ሲያጡ ጎዳና ላይ ሲያቸው የሆነ ነገር ማድረግ እንዴት አልቻለም እና ስቃይን እንዴት እንጂ ያድርጎት ነው ወይም ደግሞ ማህበረሰቡን ራሱ ፕሮፐር ላይ አላጠና ነውም ይላለ በተለይ የኢትዮጵያ ሙዚቃ እና ኪነ ላይ ያሉ ሰዎችን ታሪክ ቦፍ በረር ቢሆን ለማጥናት ስለሞክ ይሄ ሳምፕል ነው እንጂ ሁላችንም ምናልባት ፍሮይድ እንደሚለው የደም የደምና የጭካኔ ኢንስቲንክት ውርስ አለም ላይ ይኖራል እሱ በተለያየ መንገድ ሊገራ ይችላል እኛ ሀገር ግን በተለይ ኪነጥበብ ሰዎቻችን ላይ በብዙ መንገድ እንደዛ ነው ለምሳሌ በጣም ብዙ ሰዎች የሚያውቁት ጌጡን ታቁታላቸው አደለ ጌጡ የሚባል ታዋቂ ሙዚቃ ሰው አለ አፈሉ አፈሉ ሴቶች ግዶ አፈሉ ሚል ስራዎች የሰራ ሰው አሁን በብዙ መንገድ መድረክ ላይ የሳቅሩችት እንዲ ተብሎ የነበረ ሰው መጨረሻ ላይ ህይወቱ ያለፈው በጣም በሚያሳዝን መንገድ ሚረደው አቶ በጣም ዋጋ ከፍሎ ነው ቀደም እንዳልኳችሁ ሸቴ መኮንን የሚባል ሰው እንደዚህ ነው ሌሎችን ስማቸውን እያነሳን ብንሄድ በጣም አሁን እንደ ስራ ሪሰርች ለማድረግ ስሞክር ረዘ የሚያረኩት ህመም ስላለብኝ ነው ስለ ለማሰብም ለመረዳትም ከረዳ ብዬ ነው ሙዚቃ እንደዛ ማሰብ ጥሩ ነው ስለማምን ነው ማህበረሰቡ ራሱ እንደገና ዲፋይን ማድረግ አለበት ማየት ያለበትንም ማየት አለበት ብዬ ስለማምን ነው አንዳንዴ ራሳችን የምናይበት መንገድ የተገባ የሚሆናል ያልተገባም የሚሆናል ባልተገባው ራስ እንወቅሳለን በተገባው ደግሞ የሆኑ ነገሮች ከፍል ልናደረግ እንሞክራለን በተለይ ከ1960ዎቹ በኋላ እንደዚህ አይነት መልኮች ኢትዮጵያ ላይ ተበራክተዋል ራስን በሚገባ ደረጃ ለመውቀስ መሞከር ግን ደግሞ በማያስወቅስ መወቀስ በሚወቀስ አለመውቀስ ራስን የእኛ ሀገር አንድ መልክ ነው ብያ አንዱ በመወቀስ ባለብን መወቀስ ያለብን እንዲህ አይነት የጭካኔ ወይም ደግሞ ልብ ያለ ማለት ትርጉም ያለ መስጠት አጋጣሚ ነው እና መጽሐፍ ስጽፍ ብዙ ሰዎችን ለማግኘት ሞክር ያለው ብዙዎቹ በጣም በሚያሳዝን ህይወት አጋጣሚ ላይ ነበሩ አንዴ ሳር ቤት ላይ ሙልሙል ዳቦ የሚባል ቦታ ሄድኩና ኢንተርቪው ማድረገውን ሰው አገኘት እና ቁሜ እየሞከርኩ ደጋግሞ አንዴ ወደዛ እንዲድለኛል አን ወደዚ እንዲድለኛል እና ምንድነው እዚህ ጋር ብንሆን አይሻለም ምናምን ስለው ድሮ ያውቁኝ የነበሩ ሰዎች የዚህ ቤት ጥበቃ መሆኔን እንዲያውቁብኝ አልፈልግም አለኝ ይሄ ሰውዬ ነት አምራት ሞላ ጋር በጣም ብዙ ስራ የሰራ ሰው ነው ሌሎች ዘፋኞች ጋር በጣም በብዙ መንገድ ሰርቷል ለገሰ ቀናው የሚባል ዘፋኝ ምናልባት በስም አታውቁትም በወንቡ ፍቅርሽ የሚል ዘፋኝ ይህ ሰውዬ እንደዚሁ ሳይኮቲክ ሆኖ ነው ህይወቱ ያለፈው ስለዚህ እነዚህን ሁሉ ሰዎች በደንብ ካሰብ ናቸው ሌላ ሰው ሊደርስላቸው ላይችል ይችላል ግን እንዴት አብራቸው የኖረ ሰው ደፍሮ መውጣት አልቻለም ለምንድን ነው ያንን ማድረግ ያልቻለው የሚለውን በወጉ ማሰብ ይጠይቃል ብያምናለሁና የአእምሮ መረበሽ ወይ አምሮ ቀውሱ ወዳልሆነ መንገድ የሚሄዱ ማህበረሰባዊ ጫናው ማህበረሰባዊ ጣጣው ነው እና በማህበረሰቡና በግለሰቡ መካከል ያለው ትርምስ አምሮይ ትርምስ የሚፈጥረው ነገር ነው ሰውሱ ዋጋ እንደሚያስከፍል ቀላል ነገር ይመስለኛል ለመረዳት በዛ መንገድ የመጀመሪያን ጉዳይ ለማየት እሞክራለሁ ከዛ አሁንም ጠጋይ ካነሳው ለመቀጠል ሙዚቃን ለምድ ነው የመረጥከው ላለመነካካት ነው የፖለቲካ ትርምሱ ትረክቱ እንዲ ነገሮች ናቸው ወይ ብለህ ለጠየቅኝ ጥያቄ ማለት ሌሎች ሲሪየስ ነገሮች ላይ ለምድ ነው ቆሚ ተመቱ የሌለህ የሚለው ጥያቄ አንዳንድ ሰዎች እንደዛ አይነት ጥያቄ ጠይቀውኝ ቃሉ ለመመለስ መሞክረው በምን አይነት መንገድ ነው ሙዚቃ መሸሻ መሸሸግ ሳይሆን አገሩን በሌላ መንገድ ለመረዳት ካስቻለን ብዬ ነው ሙዚቃን ማስበው አንድ መጽሐፉ መግቢያ ላይ አንድ ጉዳይ አንስቻ ያለሁ ምናልባት መንደርደሪያው ላይ ሙዚቃ ዘመን ምን ያስብ እንደነበር በዋነኝነት ዘመኑ የሚናገርበት መንገድ ነው ብዙ ሰዎች አሁን እዚህ ሀገር ታሪክ አጻጻፍ ላይ ሶስት መልኮች አሉ በኢትዮጵያ ታሪክ ውስጥ የተጻፉ ሰነዶችን ብናያቸው እነተሻለ ጥበቡ በሶስት ይፈረጃሉ ወይም ሶስት መልክ አላቸው ይላሉ አክሱማያን የሚባሉ የታሪክ ጸሐፊዎች አሉ እነዚህ ዜና ሟል የጻፉልን በኢትዮጵያ ኦርቶዶክስ ተዋዶ የነበረውን ገድል የጻፉልን እንዲ እንዲ አይነት ሰዎች ናቸው ከዛ ኦሪንታል ደግሞ የሚባሉ ጸዎች አሉ ኦሪንታሎች ደግሞ የሀገሩ ስሪት በተለይ ከሴሜቲክ ነው የሚመነጨው እንዲ ብለው ሊያኖሩልን የሞከሩ ናቸው እነዚህ እነስርግ ሀብለስላሴ እነመርእድ እንዲ የምንላቸው ሰዎች ናቸው እነዚህ ኦሪንታል ራዲካሊስት ደግሞ የሚባሉ አሉ በኋላ ላይ በጣም ዘጊተው የመጡት እነዚህ ደግሞ ከ1960ዎቹ በኋላ የኢትዮጵያን ታሪክ የአንድ ሀገር የንጉስ ስርዓትና እና ኢምፓየር ወይም ደግሞ የተገነባበት መንገድ ጥቅላዊ ና አንድነታዊ ውህዳዊ ነው ብለው ከማመን ይልቅ ሀገሩን በብሔር መንገድ ውስጥ ድጋሚ መረዳት ያስፈልጋል ብለው የሰሜኑ የደቡቡ ብለው እንደገና ሀገሩን ለመስራት ይሞክሩ ናቸው እነዚህ ፕሮፌሰር መሐመድ አሐሰን ሌሎችን ልናነሳ እንችላለን ፕሮፌሰር ባህሩም ወደዛ አይነት የሚጠጋላቸው ከስልሷዎቹ በኋላ የመጡት ሀገሩን እንዲ ነው የሚረዱት ይሄ ምን ማለት ነው የእኛ ሀገር ታሪክ ሰነዶች እንግዲህ በዚህ መንገድ ውስጥ ነው ሶስት መልክ ነው ያላቸው በዚህ መንገድ ውስጥ ከሞላ ጎደል የማህበረሰቡን ታሪክ የመረዳቱ መንገድ ያን ያህል በጎላ መንገድ መጥቷል ብያላም የውጭ ዜጎች ካኖርሉን ውጭ ስለዚህ ከፖለቲካ ባለፈ የፖለቲካ ታሪካችን ላይ ያሉ ትርክት የመሳሳቡ ጉዳዮች ስላሉ አገሩን የመረጃ መንገዱን በሌላ መንገድ ለምን ኢትዮጵያ የሚለውን ነገር ብሎ ማሰብ ነው ቅድም እንዳልኳችሁ ስቴት ሶሳይቲ አደለሁ የምንለው ፕሮፌሰር ባህሩ ስቴት ነው መንግስትና ህዝብ ነው ከላይ ወደ ታች ነው ግኝነት ወይም ከታች ወደ ነው ሆሪዞንታል ይሆናል ቀጥ ያለ ነው እኔ ቨርቲካል ነው ግንኙነቱ እኔ ሆሪዞንታል ለምን አይሆንም ሆሪዞንታል ሲሆን በሙዚቃ ውስጥ ያሉ ሰዎች እንደዚህ ቁጥር ናቸው የምንሉ ሰዎችን የኦሮሞ የአማራ የትግሬ ደቡብ ሌላውን እንደዚህ የጋምቤላ ሶማሊያን ግንኙነቱ የጎን ይሆናል ሀገሩ የሚሰራው እንደዛ ነው አንዴ ወደዚህ ይመጣል ከዛ ወደዛ ይመለሳል በእንደዚ አይነት መንገድ ውስጥ የተሰራ ሀገር ነው እሱን ለመረዳት ደግሞ ታሪክ ጸሐፊዎች በብዙ መንገድ ሰልፍ ዴፊኒሽን ውስጥ ይገባሉ የእኛ ሀገር የታሪክ ጽሁፍ እንደዛ ነው ምረዳው አረዳት ለመናገር ያያል ወደዚህ ስለሚገፋ ነው እያዋራ ያለት ምን ማለት ነው ታሪክ የሚጽፉ ሰዎች ዜና ማል ጻፊዎች ከሞላ ጎደል ብዙ ነገር አኑረውልናል ገድል የጻፉ ሰዎች ከሞላ ጎደል ብዙ ነገር አኑረውልናል ወይ ይገድፋሉ ወይ እውነትን ሊያንሸዋሩ ይችላሉ ፕሮፌሰር ጌታቸው እንደሚሉት ገድላት እውነትን ይገድፋሉ ብሎ አያምኑ ግን ውሸት ይጽፋሉ ብሎ አያምኑ ገድላት ውስጥ ግን ታሪክን ገድፎ ይሆናል የሚል ስጋት አላቸው ስለዚህ ያንን ዘመን በዛ መንገድ ነው እኔ ለመረዳት መሞክረው የተገደፉ ታሪኮች ኖራሉ የታለፉ ታሪኮች ኖራሉ ከዛ ዘመናዊዎቹ የታሪክ ጸሐፊዎችም ከዚሁ እኛ ከምንኖርበት ማህበረሰብ የወጡ ስለሆኑ የቆሙበት ነገር ያስጨንቃቸዋል የመጡበት ማህበረሰብ የሰሙት ታሪክ ያስጨንቃቸዋል ስለዚህ ይሁነኝ ብለው እንኳን ታሪክ ባይገድፉ በስነልቦና ሳይኮሎጂካሊ ይሄ አንኮንሽስ የሆነው ማይንዳቸው ወይም የስነልቦናቸው ክፍል በሚጽፉት ታሪክ ውስጥ ያረበበ ይመስለኛል ስለዚህ ሂስትሪው ሰልፍ ዴፊኒሽን ነው የወል ታሪክ መፍጠር ላይ ብዙ የተቸገር ነው ለዛ ነው የአንድ ሰው ሞት ለሌለኛው ሰው ማይሰማው የራሱን ዴፊኒሽን ይዞ ስለሚሄድ ነው ያኛውም ሰው ሰልፍ ይዞ ነው የሚመጣው ሂስትሪያችን ላይ እንደዛ ነው የታሪክ አጻጻፋችን ሰልፍ ነው እንጂ ወደ ጎን ማሰብ ብንችል አንድ ሰው በሌላ ብሔር ቦታ ላይ ቆሞ ማሰብ በጣም ይቀል ነበር አገሩ የወል ታሪክ መስራት ይችል ነበር ስለዚህ ለምድ ነው ሲሪስ የሆኑ የፖለቲካ ጉዳዮች ላይ ማጽፈው አንዳንድ ጋዜጦች ላይ ጽፍ ስለነበር ምናልባት እሱን አይተ ይሆናል ጋዜጦች ላይ ሪፖርተር አዲስ ማለዳ ላይም ፖለቲካ ላይ ለመጽሐፍ ሙከራ አደርግ ነበር ግን ከዛ በኋላ በሌላ መንገድ አገሩን መረዳት ከተቻለ ብዬ ነው ከላይ ወርታች ብቻ ሳይሆን ወደ ጎን ባለ መንገድ ነው እሱን ደግሞ ሂስቶሪያን በብዙ መንገድ ገድፈውታል ሙዚቃና ኪነጥበብ ግን ዘመኑን ምን ያስብ እንደነበር ለመረዳት ትክክለኛ ነገር ነው ብዬ ከማመን ልሳን ፍለጋ ነው እውነተኛ ታሪክን ፍለጋ የሄድኩበት መንገድ ነው ፕሮባብሊ ኤልያስም ላይ ለማሰብ መሞክረው እሱን ነው ኤልያስ ለምድን ነው ብትን ያለ ሰው የሆነው አንድ የሆነ ሃይማኖት ውስጥ ከዛ የሆነኛው ላይ ከዛ ሙዚቃ መውደድ ከዛ መጠጥ ከዛ ማቆም መነሳት መውደቅ መጥላት መወደድ እንዲህ አይነት ትርምሶቹን ካያቸኋቸው የኤልያስ አይደሉም የኛ ዘመን እኮ ናቸው አሁን ሁላችንም በዛ አይነት ትርምስ ውስጥ ነው ያለ ነው መልካችን ይለያይ ይሆናል አምራችን ውስጥ ያሉ ጥያቄዎች መተራመስ በብዙ መንገድ ይለያይ ይሆናል ግን ትርምሱ የዛ መልክ ነው ስለዚህ ኤልያስን ለምሳሌ ነው ስጽፍ የኢልያስ መውጣት መውደቅና ኤልያስ ሀገሩን ለመረዳት ራሱን ለመሆን መወነሳቱ ምን ምኑ ያሉ ነገሮች ሁሉ የኛ መልክ ናቸውና ዘመኑ ምን ያስባል የሚለውን በእንዲህ አይነት ሰዎች ውስጥ በሚሰሯቸው ሙዚቃዎች ውስጥ በኤልያሴዎች ሳይሆን በሚሰሯቸው ሙዚቃዎች ውስጥ ነው ለመረዳት መሞክረው ፖለቲካ ሽሽት ሳይሆን አዲስ የሆነ የታሪክ አረዳድን የሚያመጣ ከሆነ በሚል መፍጨርጨር ውስጥ ያለ ሩጫ እርጌ ይረዳዋለሁ ለማለት ነው ከዛ ውጭ እንግዲህ ወደ ላይ ስንሄድ የተነሱ አባ ስጢፋኖስ ላይ የተነሱ ነገሮች የወል ጥያቄ ከሆነ ለአነሳ ችላለሁ ግን ሌሎችን ከሞላ ጎደል የተነሱት ዮሴፍ ያነሳቸው ጥያቄዎች በወጉ ቁጭ ብለን ልነዋራባቸው የሞከር ናቸው ናቸው በዚህ አጋጣሚ በጣም ቆንጆ ቆንጆ ሀሳቦች ናቸው ዮሴፍ ያነሳቸው ሞደርን ኬሮግራፊ ዘመናዊ ውዝዋዜ በብዙ መንገድ ይጠናል እንደምታውቁት እኛ ሀገር ላይ እኔ ሙዚቃ መጽሐፍ ላይ ጠመንጃና ሙዚቃ ላይ ከናፈርቅ ዮሀንስ ጋር አያይዤ በተለይ ከኮሪያ የመጣው ዘማች የኢትዮጵያን ፖለቲካም የኢትዮጵያን ኪነ ጥበብም እንዴት እንደነቀነቀው ለማንሳት ሞክር ያለው በሁለት በሶስት መንገዶች ብዙ ሰዎች 53 መፈንቅለ መንግስትን ሲያነሱ ቀለል አድርገውት የመፈንቅለ መንግስቱን ትርምስ የሚረዱት ፖለቲከኞች እንደዚህ እንትን አደረጉ እንደዚህ ሆነ ከዛ መንግስቱ እንዲ ነው ትርምሱ ግን አይደለም ከዛ በፊት ኮሪያ የዘመቱት ሰዎች የሀገሩ የሺ ዘመናት ኢትዮጵያ ልናት ኢትዮጵያ ትልቅ ሀገር ናት ኢትዮጵያ እንዲናት እየተባለ የተባለውን ታሪክ የሰሙ ሰዎች ከሀገር ወጥተው ኮሪያ ደርሰው ሲመለሱ ኢትዮጵያ በአሰቧት ደረጃ አልነበረችም ያ የወታደር መብሰልሰል ቢያንስ ምቹ መደል ፈጥሯል እና ፈወርቅ ዮሐንስ ምንላቸው ሰዎች አንዱ ከያኔ ብላንን ለማንሳት ሚከብዱን ሲሪየስ የሆነ የፖለቲካ ጥያቄ የነበራቸው ሰዎች ፍላጎት የነበራቸው ሰዎች ይመስላሉ ለዛ ነው እኮ መፈንቅለ መንግስቱ ሲካሄድ ከመካሄዱ በፊት በብዙ መንገድ አገሩን ለመስራት የሞከሩት ይሄ ከምን ጋር ይያያዛል ምናልባት የእኛ ገር የፖለቲካ ሰዎችን ሳይቀድሟቸውም አይቀሩም ከያኔዎቹ እንደና ፈወርቅ አይነቶቹ አምሳ ሁለት ላይ በሰሩት ዘፈን ውስጥ እኮ ውት አያስከፋም እንዲ እያሉ የሚሉት ንጉሱን ነበር በኋላ ላይ እውነት ነው ወጣ ከሌሎቹ ግን የፖለቲካ ሰዎች ግን ሲ ሲሆነ እና አዲስ አለማ ብንመለከት በዘመኑ የነበሩትን መኮንን እንዳልካቸውን አርሙኝ ብለ የጻፉትን ብናይ እና ብዬ አበበን ብናይ እንዲህ አይነት ሰዎች ትልልቅ ፖለቲከኛ ምንላቸው ንጉሱ መታረም አለባቸው ካልታረሙ አገሩ አደገኛ ሁኔታ ውስጥ ይገባል ብለው ማሰብ የጀመሩት በጣም ዘጊተው ነው ከያኔዎቹ አንጻር ካየ ነው ስለዚህ ኪነት እውነተኛውን የህዝብ መልክ ያሳያል ሀገሩ እየሄደበት እየወደቀ እየተነሳ መልኩ ማህበረሰቡ ምን ያስብ እንደነበር ለመረዳት ያስችላል በዛ መንገድ ነው በዋነኝነት ግን የተዘለሉ ጉዳዮች ይኖራሉ ታውቆም ሳይታወቁም ታውቆም ማለት ለምሳሌ ያሬድ ቅዱስ ያሬድን ብናነሳ ትልቅ መጽሐፍ የሚወጣለት ሰው ነው ወይም ደግሞ ቅዱስ ነው በቤተክርስቲያን ውስጥ ስለሱ ሲሪስ የሆነ ጥያቄዎችን አንስቶ ያሬድ ሮም ሂዷል አልሄደም ከዛ ዚህ ያለው ጥያቄ ሰርቷል አልሰራም ንቀፌታ ያነሱበት ሰዎች ምናሉ ምናላሉ እንዲ እንዲ አይነት ትርምሶች ውስጥ ከገባን ያሬድ በራሱ አንድ ትልቅ መጽሐፍ ይሄ 379 ገጽ ነው እንግዲህ በብዙ መንገድ የወረቀቱ ዋጋ ተጭኖት ብዙ ታሪክ ተቆራርጦለት ግን ያሬድን ብቻ በዛ መንገድ ነውእና አንዳንዶቹም በጣም ዲቴል ከገባሁ እኔ እንዳልኳችሁ ሙዚቃውን ማሰብ አድርገ ነው በሌላ መንገድ ሀገሩን ለመረዳት እንደነካሳ የተሰማ አይነት ሰዎችም ለካ ፖለቲካ ውስጥ ነበሩበት ሙዚቀኛ ምንላቸው ፖለቲከኛ ናቸው ፖለቲከኛ ምንላቸው እንደነ መንግስቱ አይነቶቹ ደግሞ ሙዚቀኛ ናቸው እንድንል ካስቻለ እንደሚል ነው የዮሴፍ ብዙዎቹ ሀሳቦች ግን ንስማማባቸው ናቸው በተለይ ደግሞ እናለቃ ሄኖክን ከዛ አቋቋም ላይ ያሉ ነገሮችንም በወጉ ማሰብ ይጠይቃል ምናልባት ቦፍ በረርም ቢሆን ቀጣይ የመጽሐፍ ኤዲሽን ላይ የሚጨምራቸው ነገሮች ይኖራሉ ከዛ ውጭ ግን ዋናውና ዋናው ደግሞ የኢትዮጵያ ኦርቶዶክስ አድቤት ክርስቲያን በወጉ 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 ራሷን መሰነድ አለባት ብያምናለው ተቋማት ስለሆነ የኢትዮጵያ ሙዚቃም እንደዛ በተቋም ደረጃ በወጉ ታሪኩ ሊጠና ይገባል ብያምናለሁ ሁለቱ ጥያቄዎች ላይ ሌሎቻችሁ በደን ቦጉ ሌሎች ጥያቄዎች እንድታመጡ በሚል ነው እና ከመዋራቸው ነገሮች ጥያቄዎች ካሉ በሚል ነው ረዘም አድርጌ ጊዜ የወሰድኩት አመሰግናለሁ ስለተሰጠኝ ድል በጣም አመሰግናለው ይህ ነገር አቅህ የነበረውን ያንተን በስዝታን በዚህ ማሚል ዝነስዋነት ዋን ላይ ፕሮግራም ነበርና የሬዲዮ ከዛን ጊዜ ጀምሮ ሰማህ ነበርና የከተማው በእርግጥ ይሄኛውን መጽሐፍ ከምንጃና ሙዚቃ ቃና ያው ጀምሮ ያለው አልጨረስኩትም እና ገዛ ላይ አይደለም እና ጥያቄ ግን የከተማው መናኝና የተስፋዬ ለማ ደግሞ ኢትዮጵያ ሙዚቃ ታሪክ ስለ ኢትዮጵያ ሙዚቃ ያለኝን መረዳት የተሻለ እንዲሆን መሰረት ነውኛል እና በዚህ አጋጣሚ ለስራዎች በጣም ማመስገን እፈልጋለሁ እና የእኔ ጥያቄ ጥቅል ኢትዮጵያ ሙዚቃ ላይ በተለይ አሁኑ ሁኔታ ላይ ነው እና የሚያተኩረው ሙዚቃ የሚሰማ ነው እኔ ለጆሮ ነው የሚደመጥ ነው እና አሁን አሁን የምናየው ሙዚቃ ላይ ይበልጥ ከግጥሞ ይልቅ ከዜማው ይልቅ ለምስሉ ለቪዲዮ በጣም የተጋነነ ቦታ የመስጠት አይነት ሁኔታ ይታያል እና እነኛ አይነት ሁኔታዎች በእርግጥ ያው እያንዳንዱ ዘመን የየራሱ የሆነ ገዢ መንፈስ ስላለው ዘመን ያመጣው ነገር ሊሆን ይችላል እና እነዚ ነገሮችን ስታስተውል በግልህ ምንድ ነው ኢትዮጵያ ሙዚቃ ላይ የሚሰማ ተስፋ ነው ወይስ ስጋት ነው የሚለውን ነገር አስተየት እንድሰጥበት ፈልጌ ነው ከዛ ባሻገር ትላልቅ ለሙዚቃ መስዋዕት የከፈሉ ሰዎች በሌሎች ሙያዎች ኢትዮጵያ ውስጥ ለሙያዎቻቸው ትልቅ መስዋዕትነት የከፈሉ ሰዎች ብዙ ጊዜ ሀገር ላይ ካለፉ በኋላ ነው እና ታሪካቸው ምናምን የሚጻፈው እና በህይወት እያሉ የሚዘከሩበት አጋጣሚ ስራዎቻቸው እየተነገረ እነሱም የሚከበሩበት ሁኔታ የለም እና የአይነቱ ነገር ደግሞ ሙዚቃ ላይ በጣም አይስተዋል እና ከዚህ ከዚህ ሁኔታዎች አኳያ በወደፊት ስራዎች ላይ ያሰብካቸው ነገሮች ካሉ አስቴት እንድሰጥ ፈልጌ ነው ሶስተኛው ጥያቄ ከፓብሊክ ዲፕሎማሲ አኳያ ሙዚቃ በጣም ትልቅ ኮንትሪቢሽን አለው እና ሀገራትን ህዝቦችን አንድ ላይ እንትኔ ማለት መንግስታት የራሶቻቸውን ፍላጎቶች የማስተዋወቅ አይነት አጋጣሚዎችም በሙዚቃ መንገድ ሊሆኑ ይችላሉ እና ከዚህ ከዚህ አኳያ የኢትዮጵያ ሙዚቃ አለም አቀፍ ሁኔታ ላይ የሚደመጥበት አጋጣሚ ብዙ አይስተዋልም እና ከሀገር ብዙ የሚዘል አይመስልም እና ከእንደዚህ አይነት ሁኔታዎች አኳያ የሚሰማን ነገር ስሜት እንድታጋራ ፈልጌ ነው ን መሰጠ ድል በጣም አመሰግናለሁ። ይህን እንኳ አንዳንድ ጥያቄዎች ናቸው ማለት ቴክኒካል ነገሮችን መረዳት ይችላለሁ ብዬ ስለማመን ነው እንጂ መጽሐፉን አላርሱ እሺ ጥያቄዎቹ እንዴት ናቸው ብዙ ጊዜ ይሄ በተለይ ፊገር የሆኑ ሰዎች በተከታታይ የሚያነሱ ፓራዶክስ አለ ቅድም አንተ ደገም ከሆነ አንተ ደግሞ ጋዜጠኛ ከመሆኑ አንፃር የምታመጣው ተጽዕኖ በጣም ከፍተኛ ነው ይጠፋል ብዬ አረግ ነገር ግን የኢትዮጵያ ታሪክ የፖለቲከኞች ታሪክ ነው የሚል ይሄ ትልልቆች ፖለቲከኞቹ አንተ ያነሳው ከ 19 ዎቹ ወዲህ ይሄ ዘመናዊ አስተዳደር የምንለውን አንድር ኮቴሽን ከተከተለ በኋላ ያለው አረዳድ ትክክል ነው ወይ ግዴታ ማለት በእኔ አረዳድ አንድ ታሪክ ታሪክነቱ መሆኑ የሚታወቀው የማህበረሰቡ ጥናት ነው እንጂ ስሙ መጠራቱ ነው ብያ ላሉ ማለት እንዴት ነው ለምሳሌ የዛጎይ ስራው መንግስት ብለን ስናነሳ ስለዛጎይ ስራው መንግስት ያሉ ማህበረሰቦች አጠቃላይ ይታዎችን ነው እንጂ የምናነሳው በዛጉይ ስራው መንግስት ውስጥ የነበረች የአንዲት በቅሎ ስም ተጠርቶ ርዕስ እንዲሰጠው እኔ አልጠብቅም በዛም ደረጃ መጠናት አለበት ይላል ታሪክ ሲጠና መሪውን ይዘ በውስጡ ሰላሉስ ነገሮች ይጠናሉ። በሊትሬቸራል አንደርስታንዲንግ እኔ በሚገባኝ ደረጃ ብዙዎች የሚያጣላቸው የሚሰጡት አርጊመንትን እንደ መጨረሻ ፋይናል ኮንክሉዥን ስለሚወስዱት ይመስለኛል ለምሳሌ ገርላት ዜና መዋላት በጠቅላላይ ክሮኒክስ የምንላቸውን እናንሳ እዛ ውስጥ ያሉት የሚነሱት ሀሳቦች ደራሱ መጨረሻ ላይ ለዚህ ፐርፐስ ይሄ እናደረገ የሚለው ለንጉሱ ሪዝኒንግ ይሰጠዋል ያንን እያነሳ ጥያቄውን ያበላሸዋል ዘን ቅድም አንተ የምናልከው በኢትዮጵያ ያለው ማህበረሰባችን ሰልፍ ደፍኔሽን ነው የሚለው ለኔግ እንደዚ አይመስለኝ ሰልፍ ክሌም ነው የሚመስልኝ ስለሌላው ሌላው ስለ ሲነሳ የራሱን መስታወት የሚፈልግ ይመስለኛል ስለዚህ ይሄ መገልበጥ አለበት ለምሳሌ በየትኛውም ቦታ ብንሄድ አሁን ባለው ሁኔታ ልክ የምንድ ነው ምሳሌዋ ብዙዎች ያቋታል የፎቶ ታሪክ ማለት እዚህ ግሩፕ ውስጥ ያሉን ሰዎች በጋራ ፎቶ ብንነሳ እና ብንለቀቅ ሁላችንም ያንን ፎቶ የምናየው የመጀመሪያ የራሳችንን ፍላጎት የራሳችን ፎቶ ማህበረሰቡም በዛ ደረጃ ነው እየሄደ ያለው መጀመሪያ የራሱን ነው እየጠየቀ ያለው እንጂ ራሱን ዲፋይን እያደረገ አይደለም ጥያቄው እኮ የፖለቲካውን ይሄም በደንብ አድርግን ብንተነት እየመጣ ያለው የት ነው አስራ ዘጠኝ አምሳዎቹ የተነሳው የመጀመሪያ ሁኔታ ለምን ተነሳ አዲስ ዩኒቨርስ ውስጥ የነበረው ምንድን ነው ይሄ በደንብ ብናስበው ጥሩ ይመስለኛል የአንተ ሪፍሌክሽን የታሪክ አጠናኖ በዛ አይነት ደረጃ ተጠምተዋልወይ ይሄ ሰልፍ ክሌም ነው ወይ ሰልፍ ሽን የሚለው እሱ ነው ሁለተኛው ጥያቄ ይሄ መጽሐፍ ክፍል አለው የለውም። ማለት ማለትትን ስትለው አጠቃላይ ኃይላቱን ቴክኒካሊ ቅድም ካብራራው ስንነሳ መጽሐፉን እንደኔ ያረዳድ ከፊት ተነሱ ወደኋላ የሚሄድ ያለው ይመስለኛል ግን በዚህ አጋጣሚ አንተ ማመስገን በጣም ያስፈልጋል ለምን ብሬክ አድርገዋል? ሌሎቹ በአርቲክል ደረጃ የተወሰኑ ቢጀምሩትም በመጽሐፍ ደረጃ በተደራጀ እንደዚህ መጀመሩ ጥሩ ነው የእኔ ጥያቄ ግን መጽሐፉ ኒሚክሌቸር ላይ ችግር የለበትም ወይ ለምን ሙዚቃና ሙዚቃ ሙዚቃ የምትለው ቃል መቼ ነው የምትመጣው መቼ ነው የምትመጣው ማለት ለእኔ ቢሆን የሚገልጽልኝ ለምሳሌ ሙዚቃን ጉርጉሮን አይገልጽም ሙዚቃ ሙሾን አይገልጽም አይገልጽ ሙዚቃ ረኞች ምናሉን አይገልጽም ሙዚቃ መደራጀት ነው አይገልጽ ሙዚቃ ኢንስትሩመንት ተጨምሮበት የማ ተጨምሮበት ያሉትን ነገሮች ነው የሚገልጽ በእኔ ያረዳድ ስለዚህ ስሙ ላይ በደም ተጠንቷል ከሙዚቃና ስሙ ራሱ ሙዚቃ የምንለው መቼ ነው ለምሳሌ እንዴት ነው የድሮዎቹ ነገስታት እረኛ ምን አለ የሚሉ ነገር አለ አለ ያ ነገር እዛ ውስጥ ገብቷሉ ማለት እነዚህ ነገሮች ስናይ ይሄ የስያሜው እሱ ላይ ምናልባት ቢታሰብበት የኔ ጥያቄ ስለሆነ ነው የመጨረሻው ንት ምንድ ነው ቅድም የኢትዮጵያ ሙዚቀኞች ይሄዱ ይሄዱና የሳይኮቲክ ሆነው ወይም ትራማ ኤርትራ ውስጥ ይገባሉ የሚል ሳብ ያለ ነው የሚገቡት ይገባሉ ኦፍ ይገባሉ በደንብ አርገው ይገባሉ መግባታቸውም እኔ ትክክል ነው ብየነው ማሙ ለምን ነው የሚገቡት የመጀመሪያው ማህበረሰቡ አይረዳቸው የሚለው ነገር እኔ ይሄ በዚህ አልስማም ማህበረሰቡ ሲጀመር ማህበረሰብ ተብሎ ክሌም የለም ምክንያቱም ማህበረሰብ ባይኔቸር ስትራክቸር የለውም ኦርጋን የለውም ስርዓት የለውም ማህበረሰቡ ተደራጅቶ ብሌም የሚደረግበት ሲስተም ሊኖር አይገባል ነገር ግን እነዚህ ሰዎች ምን አደረጉ የመጀመሪያው 1960ዎቹ እና ከዛ በፊት የነበሩ ሙዚቀኞች እንደዛ መሆናቸው ተገቢ ነው ለምን ትራንዚሽናል ነው ሂደታቸው ትራንዚሽናል ስለነበሩ አመሰግናለሁ ቆንጆ ቆንጆ ጥያቄዎች ናቸው የተነሱት የኢትዮጵያ ፖለቲካ ታሪክ ላይ የመጀመሪያ ያነሳው ጥያቄ የኢትዮጵያ ፖለቲካ ታሪክ ነው ወይ በሚል ደግሞ በተለይ የማህበረሰቡ ታሪክ የግድ የማህበረሰብ ታሪክ መባል አለበት ወይ በኢትዮጵያ ፖለቲካ ታሪክ ውስጥ ወይም ደግሞ ሰዎች የኢትዮጵያ ማህበረሰቡ ታሪክ አልተጠናም የኢትዮጵያ ፖለቲካ ታሪክ ነው እያሉ የተለመደን ናሬሽን አለ ስለዚህ እሱ አንተንም ባላንስ አስተዋል ያልከው ፕሮባብሊ የኔን አረዳለ አንሰው ራስ ባነሳሁ ምሳሌ በደንብ ዛጎ በደንብ ዛጎ በደንብ አሪፍ ምሳሌ ይመስለኛል ፕሮፐርሊ አንደርስታንድ ለማድረግ ከሞከርን ዛጎ ፖለቲካና ማህበረሰብ ኢትዮጵያ ውስጥ ፕሮፐርሊ እንዴት ለመጠናት እንደሞከረና ላለመጠናት እንደሞከረ የዛ ጎ ዳይናሲቲ ወይም ስሮ መንግስት በጣም ጥሩ ምሳሌ ነው ያነሳው ዛጎ ናስበበት ሆ አላቅም ግን ከዛጎ አንጻር ልንገር እኔ የሚገባኝ ፕሮፐርሊ የኛ ሀገር ፖለቲካ ታሪክ የተጫ ነው ብያምን አለሁን ማምነው ጭሰኛው ስላልተጻፈለት ነው ወይም ደግሞ ቁጥር የሆኑ ሰዎች ብዙ ስላልተወራላቸው ወይም ደግሞ ተዋልደው ተጋብተው አገሩን የሰሩ ሰዎች ብዙ ስላልተወራላቸው ነው ስለ ፖለቲካ ሜሬጅ አደል እንደ ስለ ኖርማል እኮ ሰሜን ያለው ደቡብ ደቡብ ምስራቁ ጋር ስላለው ነገር እኳ እነዋራ እሱ የፖለቲካ ወይም የማህበረሰብ ታሪክ ተብሎ በትልቁ እንዲጻፍልኝ አልፈልግም ስለነዛ ስለ ሰዎች አንስተናል ወይ ነው ላይ አንድ ምሳሌ ልስጥ ለምሳሌ በኢትዮጵያ ታሪክ ውስጥ ከዛጎ ስሮ መንግስት በኋላ ስልጣን የመንጠቅ ፍላጎት ሲመጣ ነው ሰለሞናዊ ስሮ መንግስት የሚል አሁን ድረስ የምናወራውን የሺ ወይም ደግሞ የሆነው የ ታሪክ የአገሩ የቆምበትን ዋናውን ሚት የሰራው ታሪክ የሚጀምረው እንግዲህ ዛጎ ስልጣን ከያዘ በኋላ ነው ዛ ስልጣን ከያዙ በኋላ ምንድን ነው የሆነው ሰለሞዊ ስሮ መንግስት ይምጣ ሲባል ሰለሞዊ ስሮ መንግስት ምንድን ነው የፖለቲካ ሰዎች ምንድ ነው ያሉ እና የማህበረሰቡ ታሪክ ምንድ ነው ለምሳሌ ፖለቲከኞች የዛጎይ ስሮ መንግስትን የሚረዱት ከኢትዮጵያ ኦርቶዶክስ ቤተክርስቲያን የተለየ አመለካከት የነበረው የተለየ አመለካከት ማለት ከሰለሞን ዘሩ ያልመጣ መሀል ላይ የገቡ ሰዎች ስልጣኑን ይዘውታል ስለዚህ በተገቢው መንገድ ከሰለሞን ከቀዳማዊ ሚኒሊክ ዘር የመጡ ሰዎች መልሰው ስልጣኑን የያዙት ነው ኩኖ አምላክ ክርክርና ሰለሞን ሰለሞናዊ ስሮ መንግስት የሚባል ታሪክ የመጣው በዚህ ነው ጎይ ስልጣን የመንጠቅ ሀሳብ ነው ይሄ ፖለቲካ ታሪኩ ነው ግን ከዛ ከገለበት ነው የማህበረሰቡን ታሪክ ብናጠናው ኑሮ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሶልም ውስጥ በዛ ጊዜ የነበሩ ነገስታት ብዙዎቹ ቅድስት አይደሉም እንዲህ ከዛ በኋላ የመጡ ነገስታት ጥቂት ናቸው ከቅዱስና ያገኙት እነ ላሊበላን ጨምሮ ሌሎች አምስት ሰዎች አምስት መሪዎች አካባቢ ቅድስናን አግኝተዋል ማህበረሰቡ አልተጠናም ምልለዛ ነው የፖለቲካ ታሪክ ፖለቲከኞች በዛ መንገድ ነው የሚያጫውቱ የንጉስ ሚድሊክ ዘር ተሻረ ነው መራ ሃይማኖት የዛጎ ስሮ መንግስት ውስጥ ያለው ዋናው ሰው ከስሮ መንግስቱን የመሰረተው እኮ የአክሱም የመጨረሻዎቹ ዘመናት ላይ ወታደር የነበረ ነው ከዛ ዘሩ የሚመዘስ ሰው ነው ለምንድ ነው ሰውዬ የታሪክ ጸሐፊዎቻችን በዛ መንገድ ማያዩት የፖለቲካ አጣጣ ስላለበት ነው በታሪክ ውስጥ ማህበረሰብ ልብ ቢባል ኑሮ መራተክ ሃይማኖት እኮ በዘር ደረጃ በደም ደረጃ ከተመለከት ነው ከአክሱም ከሰለሞን ስሮ መንግስት ይመጣ ሰው ነው ምልል ነው ታሪኩ ሌላ ነው የተገለበጠው ነገር ማለት ፖለቲካው ፖለቲካው እሱ የማህበረሰቡ ታሪክ ሌላ ነው ቤተ ክርስቲያን ውስጥ የነበሩ ሰዎች ይምጡ አይምጡ አይደለም ግቡ ወይም ደግሞ ስልጣን አዲስ ሰው ይምጣ አይምጣ አይደለም ሪል የማህበረሰቡ ታሪክ ሲጠና የሚመስለኝ የአንድ በቅሎ ታሪክ መምጣት አለመምጣት ጉዳይ አይደለም ስሮ መንግስት አገሩ የሚቆመው በታሪክ አደለ በፈጠራም በእውነትም በውሸትም ታሪክ ነው የሚቆመው ሰለሞናዊ መንግስት የመጣው በዛ አይነት አረዳድ ውስጥ ነው ስልጣኔ መንጠቂያ መንገድ ነው ፖለቲከኞች የሚሉን እንዲሆኖ እንዲሆኖ ከሰለሞን ዘር ስላልመጣ የሰለሞን ዘር ያልሆኑ ሰዎች አይመስለኝም ውሸት ነው እሱን ብዙ የታሪክ ሰነዶች ላይ ማየት ይቻላል ቢያንስ እዛ ዘመን ላይ ኢትዮጵያዊ ሱራፊ በደንብ ለመጽሐፍ ሞክሯል ዲያቆን ዳንኤል ክብረትን በደንብ ማየት እንችላለን ስለዚህ እውነተኛው ታሪክ እሱ አደለም እኔ የሚገባኝ የማህበረሰቡ ታሪክ ስላልተጠና ግን እውነተኛውን ታሪክ ነው እኔ ኦል የኛ ሀገር አንዱ መሰረታዊ ፕሮብለም የሚመስለኝ ክላሽ ኦፍ ሲቪላይዜሽን ነው ዛጎ ላይ የነበረው ትርምስ የማህበረሰቡ ታሪክ በወጉ ከተጠና ትርምሱ እንደምንለው የሆኑ ሰዎች የማምጣት የሚሄድ እንዲ እንዲህ አይደለም ከዛ ቢዮ ነው ግን የተጻፈልን የፖለቲካ ታሪክ ስለሆነ የማህበረሰቡን ታሪክ በደም ስለላለየ ነው እኛ የሚሄድንበት መንገድ ሰዎቹ በሰጡን የፖታሪክ ፖለቲካ ታሪክ የሰጡንን መንገድ የተከተል ይመስለኛል ያምናል ነው ስለዚህ የግዴት የማህበረሰብ ታሪክ ነው ብለው መጽሐፉ ሽፋን ላይ እንዲጽፉልኝ አልጠብቅም ግን በሚጽፉት ነገር ውስጥ ሪሊ ከፖለቲካው ቢዮንድ ፖለቲካውን ትተነው ማህበረሰብ ውስጥ የነበረው ትርምስ ለምድ ነው ማይጠን ነው ለምሳሌ የሰሜን አሁን የሰሜኑ ኢትዮጵያ ዘመቻ የደቡብ ኢትዮጵያ ዘመቻ ይባላል አይደል ስለ ገባርና ጭሰኛ ስርዓት የጻፉልን ስንት ናቸው እዚህ ሀገር ላይ ስለ ሚኒሊክ መስፋፋት ስለ አገር ሀገር ማቅናት ብዙ ተጽፏል አደለ ወራሪም ነው አልወረረም በሚል የሀገር መጽሐፍ ተጽፏል ከደቡብ ወደ ሰሜን ከሰሜን ወደ ደቡብ ስለነበረውና ስለጭሰኛው ጭሰኛው ስለ የጻፉልን ምን ያህል ሰዎች ናቸው ሪሊ የእነሱን ታሪክ አጥንተነዋል ወይ የእነሱ ታሪክ በወጉ መጥተዋል ወይ የጻፉ ሰዎች የሉ ማለት አይደለም ስለዚህ ሲሪስ እኔ እንደዛ ምናለሁ የማህበረሰቡ ታሪክ ተጽፏል ብዬ አላምንም የሰልፍ ዴፊኒሽን እና የክሌም ጉዳይ ፕሮባብሊ የኔን ሀሳብ የግድ የመቀበል ጥያቄ ውስጥ አልገባም አይ ሰልፍ ዴፊኒሽን ነው እመኑኝ ልላችሁ አልሞክርም እኔ ሰልፍ ዴፊኒሽን ነው ብያ ምናለሁ ሀገር የታሪክ ጸሐፊዎች ትላንትና በእውቀት ጋር እየተከራከርን ነበር ኔን አቋም እያልኩት የኛ ሀገር የታሪክ ፀሐፊዎች እንደ ታሪክ ጸሐፊ ሳይሆን እንደ ሰው በወጉ ይጠኑ ይገባሉ ብያምናለሁ እንደ ሰው ሲጠኑ ሰው ያለፈበት የትራውማውን ጉዳይ የኮሌክቲቭ ማድነሱን ጉዳይ የምናምኑን ጉዳይ አብሮ ይመጣል አገር ውስጥ ያለው የዘመን መንፈስም ምንም ትልልቆቹ የታሪክ ጸሐፊዎቻችን ላይ ሳይቀር ስለዚህ እነዚህ ሰዎች የጻፏቸው ሰነዶች ውስጥ እነሱን እንጠራጠር እያልኩ አይደለም ግን እንደ ሰው ባለፉበት መንገድ ላይ በወጉ እንደሰው ሰው ካጠና ናቸው ሰዎቹ የጻፏቸው የታሪክ እውነቶች ካገኙት የታሪክ መረጃ ክፍተት ብቻ ሳይሆን ሰው በመሆናቸው ብቻ በሚመጣ የስነ ልቦናም ይሁን በተገነቡበትም ይሁን ባደጉበት መንገድ ውስጥ በሚመጣ ጥያቄ ብዙ ነገሮችን እሱ ለእኔ ሰልፍ ዴፊኒሽን ነው ሰውየው ራሱን ነው የሚበይንልኝ በታሪክ ውስጥ የሱ የታሪክ አረዳድ ምንድን ነው የሚለውን ነው የሚበይንልኝ ብዬ አምናለሁ እሱ ሰልፍ ክሌም ነው አደለም የኔን አቋም ብቻ ነው ልናገር የምንችለው ወይም ደግሞ በብሔር ደረጃም ምንደዛ ነው እኔ አሁን ፍራንስ ቡካያማ የሚባል አንድ የፖለቲካ ታሪክና ፍልስፍና የሚጽፍ ሰው አለ ብዙዎች አሽታቁት ይሆናል ብዬ አምናለሁ እና ምን ይላል እኩልነት ሁለት መልክ አለው ይላል ለእኛ ሀገር ምሳሌ ስለሚሆን ነው ማመጣው ሜጋሎቶሚያ ና አይሶቶሚያ ይባላል ያል ከግሪክ ከጥንት ጀምሮ ያሉ የፍትህና የእኩልነት ጥያቄዎችን በሁለት መንገድ አያቸዋል። የመጀመሪያው ሜጋሎቶሚያ የሚባለው እኛ የበለጠ ነን ብሎ የሚያምኑ ሰዎች ስብስብ ነው ያ ማለት እነዚህ ሰዎች ከሆነ ሰው ጋር እኩል ስታደረጋቸው እኔ እንደዚህ አድርጌው እንደዚህ ብዬ እንደዚህ አርጌ አንተን አቃንቸው ወድቄ ተነስቼ ብሎ የሚያምኑ ሰዎች ናቸው የነዚህ ሰዎች ጥያቄ የእኩልነት ጥያቄ ነው ዝም ብሎ የዲስኮርስ አይደለም አይሶቶሚያ ደግሞ የሚባሉ ሰዎች ያለባቸው ደግሞ አሉ ማህበረሰቦች አይሶቶሚያ ደግሞ ቢያንስ ከላይኞቹ ጋር እኩልሁም ብለው ደግሞ ጥያቄ የሚያቀርቡ አሉ አሁን ኢትዮጵያ ብሔር ብሔረሰቦች ላይ እንደዛ አሉ አደለ ዛሬም ድረስ የሆኑ ቡድን ውስጥ የሆኑ ነገር ውስጥ ነው እንደ እንትና እኩል መሆን አለብኝ ብለው ጥያቄ የሚያነሱ ማህበረሰቦች አሉ ሌሎቹ ደግሞ ከላይ ነው እንትና በልጦኛል ብለው ያነሳሉ ሁለቱም የኩልነት ጥያቄ ነው ሰልፍ ክሌም አይመስለኝም ይሄ ሰልፍ ዴፊኒሽን ነው ኖርማሊ ግለሰቦቹ ራሳቸውን ዲፋ የሚያደረጉት በሄዱበት መንገድ በወጡበት በወደቁበት መንገድ ውስጥ የራሳቸውን ጉዳይ ይዘው ይሄ እንዲ እንዲሁኝ ያለው ብለው ነው ሊያስረዱ የሚሞክሩት እሱ ማግባባት አይደለም ወይም ደግሞ ተረዱኝ ማለት አይደለም ተረዱኝ ቢሆንም አንረዳዳ ነበር አገሩም በብዙ መንገድ መለወጥ ይችል ነበር የሆነ ሰውን ሊያስረዳኝ ሲሞክር ዴፊኒሽኑን ቲቶ ላይክ ቢያግባባኝ የመጣውበት መንገድ ነው ቢለኝ ቁሜ እሱን ለመረዳትና ብዬ እሱን ለማገዝ መሞክርበትና አገሩን ለመረዳት የምሞክርበትን መንገድ ለመቀየር ሞክር ነበር ብዬ አምናለሁ ግን ዲፋይን ነው የምናደርገው እንትና የሚባል ማህበረሰብ ኢትዮጵያን እንዴት ወደ ላይ እንዳወጣ ወደ ታች እንደዋረደ ሌሎቹ እንዴት እንደመጡ እንደሄዱ እንዴት እንደተሰራ እንዳፈረሱ ታሪካችን ይሄ ነው ዲፋይን ነው የምናደርገው እንጂ እንትኖቹ ሲመጡ በዛ ሂደት ውስጥ እነንትና ደግሞ ይሄ እናድርገዋል ብንል በብዙ መንገድ መቀራረብ እንችላል ለምሳሌ የምንሊክን ከደቡብ ወደ ምዕራብ ወደ ከሰሜን ወደ ደቡብ የነበረ ኤክስፓኔሽን እንውሰደው በብዙ መንገድ የተለያዩ የታሪክ ትርምሶች አሉበት ብዙ ያገራክራል ብዙ ያስነሳል ብዙ ጥያቄዎች እንዳሉ ይገባኛል ሁሉም ሰው ሚያቀው ስለሆነ ኦኬ ከዚህኛ ወደዛኛው የነበረውን ኤክስፓኔሽን ደግሞ እንውሰደው ለምሳሌ ወደዚህ በነበረ ሰዓት የነበሩ መስፋፋቶችን ካየናቸው እኮ የመካከለኛው ዘመን ዜና መዋል ጸሐፊዎች እኮ ከቆየሁ ትግራይ ወይም ደግሞ ከቆየው አማራ ወይም ደግሞ እንደዚህ ከሆነ ለምሳሌ የትግራይን ኤግዛምፕል ንውሰድ ሂጄ በቆየሁባቸው ጊዜያት ይሄን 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 አረኩ ይሄ ማለት እንግዲህ የቀደሙት ዜና መዋሎች ላይም ያለ ነው ከቆየ ከዚህ በላይ ህዝቡ ማህበረሰቡ ያለውን ነገር ሁሉ ጨርሷልና ፈጅቸው ልመለስ ነው ብሎ ያምናሉ አሁን ይሄ ከዚህ ወደዚህ በነበረ ኤክስፓኔሽን ውስጥ እንዲህ አይነት መጎረባበቶች አሉ ይሄ ይሄንን ግን አንረዳውም እኛ ወደዛ ያለውን እነዛኞች ወደዚ ያለውን ሰሜን ወደ ደቡ ደቡ ወደ ምዕራብ ያለውን ለመረዳት አይሞክርም ክሌም አይደለም ዲፋይን ስለምናደርግ ነው አገሩን ስለሰራ ነው እንጂ ተሻለም አንድ ሃሮልድ ማርከስ የሚባል የታሪክ ጸሐፊ ምን ይላል ለምሳሌ ጭሰኞች ገንዘብ ያላቸው ሰዎች ከሞላ ጎደል በብዙ መንገድ ብዙ ነገር ይገብራሉ መገበር ብቻ ሳይሆን ግን ወታደሩ ይሄድና ግብሩን ብቻ በልታ አይመለስም። በብዙ መንገድ ቤት ውስጥ ያለውን ነገር አውድሞ ወታደሩ ሚስቶቻቸውን ነጥቆ ብዙ ነገር አርጓል ይሄ የሰሜኑም የኢትዮጵያ ታሪክ ነው አብሮ ለመቆም የሚመቸን የሰሜኑን ታሪክ በዛ አግባብ ተረተነው የደቡቡን ታሪክ በዚህ አግባብ ብንረዳው አገሩ በተመሳሳይ ችግር ውስጥ በተመሳሳይ ማሸነፍ ውስጥ በተመሳሳይ አረንቋውስ ኑሮ አብሮ መቆም ይችል ህዝብ መሆን ይችላል ብያምናለው ግን ዲፋይን ስለምናደርግ ለሱ አልታደልንም ነው መሰረታዊ ስለመሰለኝ ነው ጊዜ ወሰድኩት ከዛ ሙዚቃ ዲፋይን ቢደረገ ያልከው በጣም በጭሩ ፕሮፌሰር አሸናፊ ከበደ ዲፋይን አድርገውታል ትልቅ ምሁር ስለሆኑ ሙዚቃ የኢትዮጵያ ሙዚቃ ሁለት መልክ አለው ዘፈንና መዝሙር ዘፈን እና መዝሙር ይሉታል ዘፈን ዓለማዊ ነው በዘፈን ዓለማዊነት ውስጥ እንጉርጉሮ አለ ሽለላ ቀረርተዋለ እንዲሚ ስለዚህ እንጉርጉሮ የሙዚቃ አካል ነው የግድ ኢንስትሩመንት እንዲ እንዲህ ወይም ደግሞ ሚዚክ የሚለውን ቃል ተውሰን ሙዚቃ ዴፊኒሽኑን በሌላ መንገድ ማየት ምንችል አይመስለኝም በቃ ሙዚቃ ውስጥ ዘፈን አለ ከዛ ደግሞ መዝሙር አለ መንፈሳዊና ዓለማዊ ነው በዘፈን ውስጥ ደግሞ በብዙ መንገድ እንዲህ አይነት ታሪኮች እናገኛለን ስለዚህ ሙዚቃ በዛ ደረጃ ዲፋይን ስለደረገ ሬዲፊኒሽን ውስጥ ድጋሚ መግባት ያለብን አይመስለኝም የመጨረሻ ጉዳይ የኢትዮጵያ የኪነ ሰዎች ድጋሚ ነው የተነሳው ጥያቄ ነው ትራማው ለምን ያስቸግራቸዋል መጨረሻ ላይ አእምሮ ችግር ለምን ይገጥማቸዋል የሚለው ሁለት መልክ አለው የቀደሙት ማህበረሰባዊ ጫናው የሄዱበት ይቅርታ የሄዱበት መንገድ የታሪክ ጣውረዱ እሱ ማህበረሰባዊ ነገሩ ይጎላል የአሁኖቹ ሌላ መልክ አለው ይሄ ጥቅላዊ የሆነውን የኪነጥበብ ሰው ስሪት ማሰብ ይፈልጋል ብያምናለሁ ስነልቦና ላይ አቴንሽን ዴፊሲት ዲስኦርደር የሚባል ነገር አለ አደል ምናልባት የስነልቦና ባለሙያዎች ካላችሁ ይሄ ጉዳይ ምን ማለት ነው ብዙ ጥበብ ሰዎች ዛሬ ላይ ያሉ በጣም በብዙ ሱስ ውስጥ ያሉ ናቸው ብዙ ሰዎችን አተናል አሁን ያሉትንም በብዙ መንገድ ሳያቸው ደነግጣለሁ ለምደው እንደዛ የሆኑት ሲባል ወደውም ሳይወደውትም ይመስለኛል የሥነ ልቦና ራሱን የቻለ አሁን አቴንሽን ራሱን የቻለ የሥነ ልቦና ቀውስ ነው በተፈጥሮ የኪነ ጥበብ የአርት የከያኒ ሰዎች ስሪት የሁሉም ባይሆንም አንዳንዶቹ የአእምሮ ስሪታቸው ከተርታው ሰው በተለየ መንገድ ተመሳሳይ ተደርጎ የሚወሰድ አ የተለየ መልክ ያለው ነው ይሄ ሳይንቲፊካል ጀስቲፊኬሽን ነው ነግራችሁ ሞር ባለሙያዎች ጋር ልተዋሩበት ይችላላችሁ ዝም ብሎ ብጥስ ያለ ታሪክ እንዳይሆን ምን ማለት ነው አእምሮ ውስጥ ያሉ ሆርሞኖች የሚያመነጫቸው የተለያዩ ነገሮች አሉ አደለ እነዚህ ሰዎች ክሬቲቪቲ ላይ ያሉ ጥቂት የሚባሉ ሰዎች ግማሹ በግፊት በጓደኛው ነው የሚገባው ግማሹ ግን ሲሬ ሲሆነ እንደዛ አይነት ሆርሞን ዲማንድ ያደርጋል አምሯቸው ብሬን ስትራክቸራቸው የተለየ ነው ሆርሞን የሆነ የሚፈለገውን ሆርሞን ዲማንድ ያደርጋል እሱም ማግኘት ሳይችሉ ሲቀሩ ይቅበዘበዛሉ ወይም የሆነ ነገር አቴንሽን ሲክ ለማድረግ ይሞክራሉ እሱን ለማረጋጋት የሚሞክሩት በሚያገኙት ሱስ ውስጥ በሚቅሙት ነገር ውስጥ በምናምን ውስጥ ነው ይሄ ሳይንቲፊካል የሚባለውን ነገር ነው ምነግራችሁ ስለዚህ ከዛ በኋላ ነው ወደ ኖርማል አምሯቸው ብሬን ስትራክቸሩ ያንን ዲማንድ ያደርጋል ያንን ሲያገኙ ነው ለመረጋጋት እና ወደሆነ ነገር ለመምጣት የሚሞክሩት ስለዚህ የዚህ ዘመን የአእምሮ ጠንቅና ጣጣ ይሄንን ህመም ለማስታገስ በሚደረግ ትርምስ ውስጥ የሚመጣ ነው ይሄ የጥቂቶች ሶ ክሬቲቭ የሆኑ ሰዎች ነው ኢትዮጵያም ሳይሆን አለም ላይም ትልልቅ የሚባሉ የሙዚቃ ሰዎች እንደዛ እናያቸዋለና በጣም አስደንጋጭ ነው እናያቸዋለን ስለዚህ ይሄኛው በዚህ መልክ ያለ ነው ዝም ብሎ ደግሞ ከሚሎ የሚሆነው ደግሞ ዝም ብሎ ጓደኛው ስቱዲዮ ውስጥ ስራ እየሰራ ሲቅም ስለሚያዩ ጥሩ ነው ብሎ ከዛ የኢትዮጵያ ሙዚቃ ውስጥ ለመቆየት መቃምን መስፈርት አድርጎ ከዛ ያለ ፍሶችን መስፈርት አድርጎ ደግሞ የሚጓዙ ሰዎች አሉ እነዚህ ሰው ክሬቲቭ አይደሉም ሰው ዊክ የሆኑ ሰዎች አሉ ዝም ብሎ አንዳንዶቹ ግን ኤክሴፕሽናል የሆኑ ሰዎች በዚህ አይነት መንገድ ውስጥ ብሬን ስትራክቸራቸውም ዩኒክ የሆኑ ሰዎች እንዳሉ የተወሰኑ ነገሮችን ሪፈርስ አድረገ ያለው እና የአሁኖቹ መቅበዝበዝ ዲስሎኬት ማድረጋቸው ከዚህ ጋር ይተሳሰራል የቀደሙት ግን ብዙዎቹ እንደዛ ናቸው ምንም ጥርጥር ያለው አይመስለኝ ማህበረሰቡ በጎ አላገዛቸውም የራሳቸውም ችግር እንዳለው ሆኖ የነሱ ናቸው አለንም የራሳቸውም ችግር እንዳለው ሆኖ እና ክብሯን ዛሬ ሰኔ ሶስት ቀን ሁለት 15 ዓመተ ምህረት በዚህ በዋሊያ መጽሐፍ በይነገር ጌታቸው ተመንጃና ሙዚቃ በተሰኘው መጽሐፉ ዙሪያ ከሱ ጋር ውይይት ያደረገን ቆይታ አድርገናል በአንት እንደጀመር ነው በአንቲ ልንጨርስ ነው አንተነ ነ ምን አሉ ቀደም ሲል የአለማየው ደመቀ ግጥም የሆነውን ዱንያ ተጫውቷል አሁን ደግሞ ምን ያስደምጠናል የሚለውን አብረን እናያለን ማለት ነው

ምናለሆደሺ ምና ለሆድሺ በአለት ካብ ኬ ምርባጋ ምሾቆንት በታምአይ ዘብ አደር ወይ በብረታት ክል የፋመ ሲኖር እንጂ በፍትረታት ቅዳይ ወሰን መውደድ አይ ቀሌ ክልም አይት መውደድ ራይ ቀደብም ማይታ ጠር ሞደድ አንለይ አንለይ አንለ ስልሺ የተለየለታ ምናለ ሆድ ምናለሆድ ናሆድ ምናለሆድ ምናለ ቤትሽ ኮረቤ ከቤታችን በለ ሲዳም እንዳመኗል ያንቺ ምንም ሰማይ በሌት በጨለማ ባይገፋም አድሩ በቀን ይገናኛል ሰው ከጸና ፍቅሩ መቼስ ሲመስለኛል ክፉ ደገለይን ተስፋቢ ቢስ እንዳቶኝ ብለሽ አንለይ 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 የተለየለታ ምን አለ